ዋሰማ ባሪ እንግዲህ ሶኒክ ላብስ ላይ በምን አይነት መልኩ ፓርቲሲፔት እንደምታረጉ ነው ማሳያችሁ። ስለዚህ በመጀመሪያ ማድረግ የሚጠበቅባችሁ ወደ ቴሌግራም ቻናላችን ነው እና እዚህ ጋር ያስቀመጥናቸው ሊንኮች እየተጫነን እንሄዳለን ማለት ነው። ስለዚህ መጀመሪያ ወደዚህ እንመጣለን። ይሄንን ሊንክ ኮፒ አድርጉና ብራውዘራችሁ ላይ ፔስት አረጋግጣላችሁ። እዚህ መጀመሪያው ስራ ይሄ ነው። ከዛን ከገባችሁ በኋላ connect wallet የምትለውን እንጫናለን። ከዛ metamask wallet-አችሁን connect እናረጋለን ማለት ነው። በmetamask connect ካላደረገላችሁ ደግሞ rabby wallet የሚባል አለ እሱን ዳውንሎድ አድርገን እንሞክራለን። ኦኬ አሁን እኔ በmetamask ነው ያደረኩት። metamask-ን connect አደረኩ። ከዛውን sign የምትለውን እንጫናለሁ። ከዛን sign ጨረስኩኝ ማለት ነው። በቃ ደስት። ስለዚህ የመጀመሪያው ስቴፕ ይሄ ነው። ከዛ ሁለተኛ ደግሞ ወደ ቴሌግራም ቻናላችን ነው አሁንም ለጋሚ ዛ ላይ ያስቀመጥንላችሁ ሊንክ አለ ቴሌግራም ላይ። ስለዚህ ሁለተኛ ስራችንም ይሆነው ደግሞ ምንድነው ይሄንን ሊንክ faucet.sonicclub ሚለውን ኮፒ እናረግና እንሞክረዋለን። አንዳንዴ ይሄ ያስቸግራል። ካስቸግራችሁ ሁለተኛ ሊንክ አለ ያስቀመጥነው ይታያችኋል። ይሄ አንዳንዴ እንደዚህ ይላል። እንደዚህ ከመጣላችሁ ሁለተኛው ሊንክ ኮፒ እናረጋለን። ከዛ ሁለተኛው ሊንክ ይሰራል። ወደዚህ ትመጣላችሁ። ዋሌታችሁን አድ ታረጋላችሁ። መጀመሪያ ካላረጋችሁ ኦሬዲኛ አድ ስላደረግን go to faucet የምትለውን እንጫንና request sonic የምትለውን ስትጫኑ ዋሌታችሁን ኮኔክት ካደረጋችሁ በኋላ ቆይ እዚህ ጋር መጀመሪያ ስገቡ ኮኔክት አያደርግላችሁ። ስለዚህ ኮኔክት አረጋጉና ከዛ request sonic የምትለውን ነው የምትጫኑት። ኦኬ ከዛ ሁለተኛ ደግሞ request coral የምትለውን እንጫንና ይሄንን request እናረጋለን። ኦኬ አሁን ጨረስን ማለት ነው። እዚህ ጋር የተወሰነ ስዋፕ እናረጋለን። ለምሳሌ አሁን 10 ኮራል አለን። ይሄንን ለምሳሌ 5ቱን ወደ ዳይመንድ ቀይረዋለሁ፣ ስዋፕ አረጋዋለሁ። ከዛ ደግሞ ድጋሚ ደግሞ ወደዚህ ከነዚህ መሃል አንዱን እየመረጣችሁ ለምሳሌ ወደ rabby ወደሚለው ድጋሚ 50%ቱን ወደዚህ ስዋፕ አረጋለሁ። የተወሰነ ትራንዛክሽን እንዲኖረኝ ከዛ 4 ዳይመንድ አለኝ ሶሪ 5 አለ። ይሄንን ደግሞ ወደዚህ ቀይረዋለሁ። አሁን ወደ ኦፓል ወደሚለው 50%ቱን ወደዚህ ስዋፕ አረጋለሁ ማለት ነው። እሺ ይሄውን በዚህ አይነት መልኩ እንግዲህ የመጀመሪያውን ጨርሰናል። አሁን የመጨረሻ ስራችን የሚሆነው ደግሞ እዚህ ጋር ዝርዝር የተዘረዘሩ ጌሞች አሉ። arcades.soniclabs.com ወደሚለውን መጣና የሁሉም ሊንክ የቴሌግራም ቻናላችን ላይ ታገኙታላችሁ። እንግዲህ እዚህ ጋር ጌሞቹ አሁን ለጊዜው የሉም ሜንቴናንስ ላይ ናቸው ይላል። ስለዚህ ያው እነዚህን ታስኮች እስከዛው ካደረጋችሁ እነዚህ ነው ሜንቴናንሱ። ልክ ከጨረሱ በኋላ እዚህ ጋር የተዘረዘሩትን ጌሞች እየገባችሁ መጫወት ነው ማለት ነው። አሁን ለጊዜው ላሳያችሁ ነበር፣ ግን ያው እንደምታዩት ሜንቴናንስ ላይ ናቸው ያሉት። ስለዚህ በቀጣይ ቪዲዮ ወይ ደግሞ ልክ ሲያልቅ ሁለተኛ ቪዲዮ ሰርቼ ማሳያችሁ ይሆናል። ለማንኛውም ግልጽ እንደሆነ ተስፋ አደርጋለሁ። ምናረጋቸው ታስኮች አንዴ ልድገምላችሁ። መጀመሪያ ወደዚህ ትመጣላችሁ፣ ከዛ ዋሌታችሁን ኮኔክት አደርጋላችሁ፣ አካውንት ክሬት ታደርጋላችሁ። ከዛ ሁለተኛ faucet ነው request የምታረጉት። እሱን ደግሞ request ለማድረግ እዚህ ጋር ያስቀመጥናቸው ሁለት ሊንኮች አሉ። አንዱ ካልሰራላችሁ በሁለተኛው መሞከር ትችላላችሁ። ከዛ ሶስተኛ ስራችሁ እዚህ ጋር ያሉትን እዚህ request ያደረጋችሁትን ወደ ሌሎች ቶክኖች swap ማድረግ ነው። ለምሳሌ ዳይመንዳችሁን ወደ coral፣ ከዛ coralላችሁን እያደረጋችሁ የቀያየራችሁ swap ማድረግ ነው ማለት ነው። ኦኬ request ስታረጉ faucet እነዚህ እዚ ላይ ነው እንግዲህ request sonic request coral ሚላለ ሁለቱን ነው የምትጫኑ። ከዛ በራሱ ጊዜ ወደ metamaskችሁ ይገባል ማለት ነው የtestnet ቶክኖች። ስለዚህ basically ያለው ነገር ይሄንን ይመስላል። እዚ ጋር ያሉት ጌሞች ደግሞ እስኪ ሲዘረዘሩ በደም ዲቴል የሆነ ቪዲዮ ሰራላችኋለሁ። ለአሁኑ ግን ያለው ነገር ይሄ ነው። እንደወደዳችሁ ተስፋ አደርጋለሁ። ከተመቻችሁ ያው subscribe አድርጉ፣ ቪዲዮውን ላይክ አድርጉ። በቀጣይ እስክንገናኝ ድረስ ቴክ ኬር።